ኢየሱስ ነው ለካ የልቤ ደረሰ ያሰብኩት ተሳካ አደራ የሰጠሁት ኢየሱስ ነው ለካ ዛሬማ አርፌ ተደላድያለሁ ስራዬ ተሰርቶ አመሰግናለሁ ዛሬማ አርፌ ተደላድያለሁ ስራዬ ተሰርቶ አመሰግናለሁ
باتوا باستر ثامبرا ثايلي. እግዚአብሔር አምላካችን ሆይ አንተ የሰማይ ሁሉ ፈጣሪ ነህ ሁሉን ቻይ አምላክ ነህ እናመሰግናለን በመሐከላችን ልትገኝ እንደቃለ ጌታ ሆይ ጋብቻ በአንተ ዘንድ የተከበረ ስለሆነ እግዚአብሔር ሆይ እነኚህ ሙሽሮች ጋብቻ እንድትባርክ እና እንድትቀድስ እንዳሳብና እንደቃለ እግዚአብሔር አገናኝታቸዋልና በሕይወታቸው ዘመን ሁሉ እግዚአብሔር አብራቸው እንድትሆን እንማጸናለን በዚህም ፕሮግራም ጌታ ኢየሱስ ተገኘ በቃና ዘገሊላ በሰርግ ላይ እንደተገኘ በዚህም ሰርጋቸው ላይ ተገኝተ ጌታ ሆይ በማከላችን እንድትመላለስ ክብርና ብርሃን ለሁላችን እንድታወቅ እንዲገለጽ አድርግልን እግዚአብሔር ወቀሪው ፕሮግራም በሙሉ አንተ ተረከብ በሁሉ ነገር አንተ ማክበር እንድንችል ለሁላችን ማስተዋል እንስጠን ጌታችን ኢየሱስ ክርስቶስ ሆይ የነኚህ ምሽሮች እግዚአብሔር ሆይ ያንተ መምጣት የሚያመለክትልን ይሁን አንተም መጥተህ ሙሽራይቱን የምትወስድበት ዕለት ቀጠሮ ስላለህ ወደዛ ሁላችን ስለታደምን እየናፈቅን እንድንጠባበቅ ጌታ ሆይ እርዳን ስለ ሁሉ እናከብራለን እናመሰግናለን በተወደደው ልጅ በኢየሱስ ክርስቶስ ስም አሜን
ከዚህ በኋላ ፕሮግራሙን የሚያስተዋውቅልን ፓስተር አበጀ ወደዚህ ይመጣል እና በሚያስተዋውቀን ፕሮግራም መሰረት ሁሉን ነገር እንግዲህ እየተከተል እናከናውናለን። በሚቀጥለው ጊዜ በመስከር ጌታ ይባርካችሁ። እግዚአብሔር ይሁን፣ አሌሉያ። እስቲ ለጌታ ክብር ልልታና ጭብጨባ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ሃሌሉያ! የጌታ ስም ክብር ይሁን፣ እግዚአብሔር የተመሰገነ ይሁን። ሙሽሮችን፣ ቤተሰቦችን፣ በዚህ ያለውን ሁላችንን እንኳን ደስ ያለን። እግዚአብሔር አምላካችንን እጅግ አድርገን ስለዚህ ቀን እናከብራለን። ይህ ጌታ የሚመለክበት ቀን ነው። ጌታ የሚከብርበት ቀን ነው። ጌታን የምናመሰግንበት ቀን ነው። ስለዚህ ብዙ ዝማሬ፣ ብዙ እልልታ፣ ብዙ ጭብጨባ ለጌታ ክብር እናመጣለን። ለእግዚአብሔር ስም ክብር ይሁን። ሃሌሉያ! ፕሮግራሙ በጣም ቀልጠፍ ያለ ነው። ሁሉን ነገር በሰዓቱ እና በጊዜው እናደርጋለን። ያለው ፕሮግራም ባጭሩ አስተዋውቃችሁና ወደሚቀጥለው ፕሮግራም እንሄዳለን። የመጀመሪያው ፕሮግራማችን እግዚአብሔርን ማምለክ ነው። የሚቀጥለው ማምለክ ነው። የሚጨርሰው ማምለክ ነው። ጌታ የተባረከ ይሁን። በሁሉ ጌታ እናመልካለን። አሜን። ከሙሽሪት ወንድሞች ጋር ጌታን እናመልካለን አስቀድመን። ከዛም በኋላ ከወንድማችን ሚኪ ጋር እግዚአብሔርን ማምለካችንን እንቀጥላለን። የአምልኮ ጊዜ እንዳበቃ የእግዚአብሔርን ቃል የምንሰማበት ጊዜ ነው። ወንድማችን ፓስተር እንዳልካቸው ሳህሌ የእግዚአብሔርን ቃል ይዞልን ይመጣል። የእግዚአብሔር ቃል እንዳለቀ ወደ ቃል ኪዳን ስነ ስርዓት እንሄዳለን። የቃል ኪዳን ስነ ስርዓቱን የሚፈጽምልን ፓስተር ሰለሞን ወልደ አምላክ ይሆናል። ቀጣዩ ፕሮግራም በኋላ አስተዋውቃችኋለሁ። እግዚአብሔር ከሁላችሁ ጋር ይሁን። ይህ የሰርግ ቀን ነው። ሁላችንም ደስ ይበለን። ክብር ለእግዚአብሔር ይሁን።
foe, you shoulder our weakness, and the strength becomes our own. Now you're making me like you, clothing me in white, bringing beauty from ashes. Well, you will have your bride, free of all her guilt, and rid of all her shame, and known by her true name. And it's why I see your praise will ever be on my lips, ever be on my lips. Your praise will ever be on my lips, ever be on my lips. Your praise will ever be on my lips, ever be on my lips. Your praise will ever be on my lips, ever be on my lips. You will be praised, you will be praised. With angels and saints we sing, worthy are you, Lord. You will be praised, you will be praised. With angels and saints we sing, worthy are you, Lord. And it's why I sing your praise will ever be on my lips, ever be on my lips. Your praise will ever be on my lips, ever be on my lips. Your praise will ever be on my lips, ever be on my lips. Your praise will ever be on my lips, ever be on my lips. Sharing that tea.
ይህንን በጎነት ስላደረገላችሁ ስንቶች ደስ ይላችኋል? ዛሬ ክብር ለጌታ እንሰጣለን። ሃሌሉያ። ለዚህ መድረስ በጌታ እግዚአብሔር ከመወለድ ጀምሮ ሰውን ይንከባከባል፣ ያሳድጋል፣ ለወግ ለማድረግ ደግሞ እንደዚህ ያበቃል እና ራሱ ሲናገር እግዚአብሔር ከማህፀን ጀምሮ እስከ ሽምግልና የምሸከም እኔ ነኝ። እግዚአብሔር ስለተሸከማቸው እዚህ ደርሰው፣ እግዚአብሔር ስለተሸከማቸው ደግሞ ገና ይቀጥላል። ገና ከክብር ወደ ክብር ይሄዳል። ገና ሻይን የሚያደርግ ትዳርን እግዚአብሔር በእነሱ እየገለጠ እየገለጠ በኢየሱስ ስም ይሄዳል። ስለዚህ ይህን ያደረገውን ጌታን ነው ልናመሰግን የመጣ ነው። ከእነሱ ጋር ሴሌብሬት የምናደርገው የጌታን ቸርነት ስለሆነ ደስ እያለን አሁንም ጌታን እናመልካለን። Hey, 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 hey.
Amen.
ክብር ለሱ ይሁን ለአዳነን ጌታ ለታደገን ጌታ ሃሌሉያ መዳንን ስላደረገልን በልጁ በኢየሱስ ክርስቶስ መዳን ሆኖልን ዛሬ ማየት ይችላል ከሱ የተነሳ ስለዚህ እግዚአብሔርን አሁንም ጨምረን ባንድ መዝሙር እናከብራለን ክብር ለጌታ እንሰጣለን ሃሌሉያ ጭም በፊቱ ሞገስ ያገኝና ገልጽ ብሎ ያረ ዛሬ እንደገና ዛሬ እንደገና ክብር ለሚገባ ክብር ለሚገባ ክብርን እንሰጣለ በዙፋኑ ስር ሰግድለታለ ምስጋናችሁ I'm
ክርስቶስን ሁላችሁንም ሰላም ላችኋለሁ እንዴት ዋላችሁ እግዚአብሔር አምላክ ይባርካችሁ አገልጋዮቻችን ዘማሪዎች ጌታ ይባርካችሁ የመስበኪያው ቦታ ያመስሉ ይቀድም ኦርጋን ሞኑስ ስሰማ ነው ትንሽ ልቤ ተረጋጋ እናንተ ማታዩኝ እኔ ማያችሁ ሊሆን ነበረ ግን ተርፌያለሁ ከሁሉ አስቀድሞ ክብር ሁሉ ለአምላካችን ይሁን ከዚያ በኋላ ደግሞ ለሙሽሮቹ ለማዕረግና ለወንጌል ለቤተሰቦቻቸው ለወዳጅ ዘመዶቻቸው ለእናንተም ደግሞ ለክርስቶስ ቤተሰቦች ለዚህ ሰርግ ታዳሚዎች በሙሉ እንኳን ደስ ያላችሁ ማለት ፈልጋለሁ እግዚአብሔር ይመስገን ብዙ አገልጋዮች ፓስተሮች እኔም ሲኒየር የሆኑ ናልባት በጂኦግራፊ የሚሆን ደግሞ በሌላም በአገልግሎትም ቅርብ የሆኑ ለሙሽሮቹ አሉ እንግዲህ እግዚአብሔር እድል ሰጥቶኝ ግን እኔ እግዚአብሔር እንዳቀርብ ይሄ እድል ስለሰጠኝ ጌታን አመሰግናለሁ እነሱን ጌታ ይባርካችሁ ማለት ፈልጋለሁ ወንድሜን ማዕረግን በጣም በልጅነት እድሜው በጣም ምናልባት 3 ዓመት ይሆናል ያኔ 2-3 ዓመት እዛ ጊዜ ጀምሮ ነው የማውቀው ስሙ ማዕረግ መሆኑን እንኳን ቅርብ ጊዜ ነው የሰማሁት ሌላውን አልነግራችሁ ማን እንደነበር ስሙ እና በዚህ ቀን አይ ቲንክ በዚህ ጊዜ ስለ ማዕረግ አባት ስለ ዶክተር አንተነ ትንሽ ቢሆን ማንሳት እንዳለብን አግባብ እንደሆነ አስባለሁ ዶክተር አንተነንም ወርቅዬንም ለእኛ ቤተሰቦቻችን ናቸው ባሌ ባሪያህ ሞቷል ባለዕዳ ደግሞ ልጆችን ሊወስዳቸው ነው አለችው ለእግዚአብሔር ሰው ሄዳ ነገር ግን ባሪያ እግዚአብሔር ይፈራ ነበር አለችው እዚያ በኋላ የሆነውን ነገር ታውቃላችሁ እግዚአብሔር ተአምራት አደረገ ከቤታቸው በረከት ሳይጠፋ ልጆቹም ለባለዕዳ ሳይሰጡ እግዚአብሔር ያንን ቤት ታሪክ ቀየረ በስብከትም በንግግርም አይ እግዚአብሔር እኮ የሚያስብ አምላክ ነው እግዚአብሔር እኮ አይጥልም ሲባል ብዙ ሰምተናል ዛሬ ግን እንደማይጥላይ ጌታ ይመስገን ክብር ለሱ ይሁን ዶክተር አንተነ ወደ ጌታው ሲሄድ ማረግ በጣም ትንሽ ነበረ ሚጡም እንግዲህ ከዛ በዚህ ነው ማከት ይሷልን ስም እና እግዚአብሔር ግን ባላደራ አምላክ ነው እና ያደረገውን ተአምራት ሳይ ጌታን አመሰግናለሁ ፓስተር ታሜና ባለቤቱም ደግሞ እግዚአብሔርን ለረዥም ዘመን ያገለገሉ እኔ ስለ እነሱ በዚህ ቦታ መናገር አይገባኝም ሁላችሁ አብራችኋቸው ያላችሁ ምታቁ ስለሆናችሁ ግን አንድ የማየው ነገር ምንድን ነው እግዚአብሔር አምላክ ከምንለውም በላይ ታማኝ ነው ከምናስበውም በላይ ታማኝ ነው ይዋሽ ዘንድ ሰው አይደለም የተናገረውን ይፈጽማል እና ለእነዚህ ሁለት ቤተሰቦች ለእነዚህ ሁለት ቤተሰቦች ስላደረገው መልካምነት ወርቅዬም ከነ ቤተሰቧ በእውነት ጌታ ረድቷቸው ይህንን ክብር ስላዩ ጌታ ይመስገን ካርድ ላይ የተጻፈ ጥቅስ አለ መዝሙር 104:24 እኔ ግን ዛሬ ለመነሻ እንዲሆነን ሁለት ጥቅሶች አነብና የተሰጠኝ ሰዓት በጣም ውስን ስለሆነ ቶሎ ብዬ እግዚአብሔርን ቃል በ20 ወይም በ25 ደቂቃ አካፍላችኋለሁ እና ከሐዋርያት ሥራ ምዕራፍ 17 ከዛ ደግሞ ከኤፌሶን 5 ላይ ሁለት ክፍሎችን አጫጭር ክፍሎችን አንብቤ ጥቂት ጊዜ እናገራለሁ። የሐዋርያት ሥራ ምዕራፍ 7 እንደዚህ ይላል ቁጥር 28 ላይ ከእናንተ ከባለ ቅኔዎቹ አንዳንዶቹ ደግሞ እኛ ደግሞ ዘመዶቹ ነንና ብለው እንደተናገሩ በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን በእርሱ ሕያዋን ነንና እንንቀሳቀሳለን እንኖርማለን። ኤፌሶን 5 የመጨረሻውን ቁጥር ደግሞ አነብላችኋለሁ እንደዚህ ይላል ከቁጥር 31 ጀምሮ ስለዚህ ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራል ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይላል ጳውሎስ እኔ ግን ይሄንን ስለ ክርስቶስና ስለ ቤተክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲሁ እንደራሱ አድርጎ ይውደዳት ሚስቱም ባሏን ትፍራ። ጌታ እንዲያስተምረን አንገቶቻችን ዝቅ አድርገን እንጸልይ። የተወደድክና የተመሰገንክ ወደህ ደግነት አድርገህ መልካም ሆነ የማያልቅብህ አምላክ ቃልም እግዚአብሔር ሆይ ያንተን ማንነት ለመግለጥ የማይበቃን አምላክ ኢንዲስክራይብብል ከመገለጥ በላይ የሆንክ አምላክ ነህ። ክብር ላንተ ይሁን።
እግዚአብሔር አምላካችን ሆይ በዚህ ከሳብ በኋላ ቃልህን ተናገረን ከወርቅና ከቀይ እንቁ ይልቅ የተወደደውን ከማርና ከማር ወለላ ይልቅ የሚጣፍጠውን የሰውን መንፈስና ነፍሱን የሚለየውን ሐሳብህንና መሻትህን ወደኛ የሚያደርሰውን በከንቱ የማይመለሰውን ሕያው የሆነውን ቃልህን በጌታ በኢየሱስ ስም ተናገረን። ለፕሮግራም እግዚአብሔር ሆይ አንድ ክፍል እንዲሆን ሳይሆን ላገቡ ላላገቡ እግዚአብሔር ሆይ ለሁላችንም የሚሆን ነውና ቃልህ ለነፍሳችን የሚሆን ነገር እንድትናገረን እኔ ራሴን አሳልፌ እሰጣለሁ። የክፉ የዲያብሎስ ሥራ በኢየሱስ ክርስቶስ ስም ሥራው ይፍረስ። ቃል ወደኛ እንዳይመጣ የተዘራው እንዳይበቅል እግዚአብሔር ሆይ በጤናማው ላይ እንክርዳድን ለመዝራት የተዘጋጀ ክፉ ሥራው የፈረሰ ይሁን። ይህንን ትዳር ባርክ በኢየሱስ ክርስቶስ ስም አሜን። የሐዋርያት ሥራ ምዕራፍ 17 ላይ ያነበብኩላችሁን ቃል የተናገረው ሐዋርያው ጳውሎስ ነው። በግሪክ ዋና ከተማ አቴና በሄደበት ጊዜ መንፈሱ እንደተበሳጨበት በጣም ብዙ አማልክትን የሚያመልኩ የሚፈሩ ነገር ግን እውነተኛውን አምላክ አጥተው ብዙ የሚደናገሩ ሰዎች ነበሩና ለነሱ የራሳቸው ዘመዶች የግሪክ ሰዎች ከሚናገሩት አንድ የታወቀ ጥቅስ አንስቶ ይሄኛው የሚገባው ለእግዚአብሔር ነው ብሎ ሲናገራቸው ነው የምናየው። ይህንን ጥቅስ ሲናገሩ የነበሩት ግሪካውያን ዜዎስ ለሚባለው አምላካቸው የፈርቲሊቲ ልጅ የሚሰጥ ለደረቅ ማህፀን ለመግሬቱ ደግሞ ምርታማነት የሚሰጥ ፍሬ የሚሰጥ ተብሎ የሚታመነው ዜዎስ የሚባለው በጣም የታወቀና የገነነ አምላክ ነበራቸው እና ለእሱ የተቀኙት ቅኔ እንደሆነ በእሱ እንኖራለን በዜዎስ በዜዎስ እንንቀሳቀሳለን በዜዎስ ደግሞ ህይወት እናገኛለን ብለው ዘዊ ማለት ራሱ ህይወት ማለት ነው እና የህይወት አምላክ ነው ብለው ስለሚያስቡ ስለሱ የተናገሩትን ጥቅስ አንስቶ ጳውሎስ አይ ይሄ ጥቅስ እንኳ የሚገባው ይሄ ዝማሬ ይሄ ቅኔ የሚገባው ለዜዎስ ሳይሆን ህይወትን ለሚሰጥ የህይወት ምንጭና ራስ ለሆነ ያለሱ ምንም ላልሆነ ለእግዚአብሔር ብቻ ነው። ስለዚህ በእሱ ያዋነ በእሱ እንኖራለን በእሱም እንንቀሳቀሳለን ይላቸዋል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ክብር ሁሉ ለእግዚአብሔር ይሁን። የዮሐንስ ወንጌል ምዕራፍ 1 እንደሚነግረን ሁሉ በእርሱ ሆኗል ከሆነውም አንዳችም እንኳን ያለ እርሱ አልሆነም ይለናል። የህይወት ምንጭ ኢየሱስ ለዘላለም የተባረከ ይሁን። ስለዚህ ለነዚህ ግሪካውያን የህይወት ምንጭ ኢየሱስ ነው፣ የሚያኖር ኢየሱስ ነው፣ የሚያንቀሳቅስ ኢየሱስ ነው። በእንቅስቃሴያችሁ እንድትቀጥሉ እንድትኖሩ ማድረግ የሚችል ሁሉን ማድረግ የሚችል እሱ ብቻ ነው። አታውቁትም፣ ከዚህ በኋላ ግን አውቃችሁ አምልኩት ብሎ ይነግራቸዋል። ይህንን ሰርግ የዚህን ቤተሰብም ታሪክ ሳስብ የምለው ሌላ ነገር የለም፣ ሁሉ በእርሱ ሆኗል። ከሆነውም ነገር አንዱም እንኳን ያለ እግዚአብሔር አልሆነም። የማይቻሉ ብዙ ነገሮች ቢኖሩ በእሱ ተችሏል። የማይሆኑ ብዙ ነገሮች ቢኖሩ እሱ አድርጓቸዋል። ስለዚህ በእሱ ህይወት አለን፣ በእሱ እንንቀሳቀሳለን፣ በእሱም እንኖራለን። ጋብቻ ሁሉም ነገር መሰሪያ ቦታና ሰሪ አለው። የትኛውንም መቃንስታችሁ ጀርባውን ብትመለከቱ የተሰራበትን ሀገር ይነግራቸዋል። ሜዲን እዚህ ይላቸዋል። ምናልባት ሜዲን ሄቨን የሚባል ነገር ካለ ጋብቻን ስትገለብጡት ብቻ ነው ሜዲን ሄቨን የሚል ነገር የምታገኙት። ከእግዚአብሔር ልብ ተወልዶ በእግዚአብሔር ማንነት የተሰራ በራሱ ምርጫ በራሱ ቀጥተኛ ተሳታፊነት የተሰራ ነገር ነው። አዳምን ሲያየው ሁሉ ነገር አለ፣ ነገር ግን አንተን የሚመስል የለምና ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት ብሎ ጋብቻን የፈጠረው አስተኝቶ ከጎኑ ላይ አጥንት ወስዶ ሴት አድርጎ ሰርቶ መልሶ ደግሞ ወደ እሱ አምጥቶ ሰጠው። ሲያያት አዳም ከእሱ የተወሰደች ነገር ግን እሱን ደግሞ ያልሆነች እንደሆነች አየና ይች አጥንት ካድርጌ ይችም ስጋ ከስጋዬ ናት ብሎ ተቀበለ። ስለዚህ የጋብቻ ምንጩም መነሻውም ሰሪውም እግዚአብሔር ነው። ዛሬ በዓለም ላይ እውነተኛ ጋብቻንና ቤተሰብን ለማፍረስ ወደፊት ምናልባት በሚቀጥሉት 50 ዓመታት በምድር ላይ ቤተሰብ የሚባል ወይም ጋብቻ የሚባል ነገር አይኖርም እያሉ ነው እነዚህ ሊብራሎቹ እየተናገሩ ያሉት። የተለቀቀ መንፈስ ቢኖርም እንኳን ጋብቻን እግዚአብሔር ስለሆነ የጀመረው ከእሱ ልብ የወጣ ስለሆነ ይቀጥላል፣ ይኖራል። ክብር ለሱ ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር የሰራውን ነገር ደግሞ በትክክል አንድ ሰሪው
ያወጣውን የመጠቀሚያ ማኑዋል ካልተከተላችሁ በስተቀር አንድ ንቃ በአግባቡ ተጠቀሙበት አትችሉ። ምንም ያህል ገንዘብ አውጥታችሁ ምንም ያህል ተጨንቃችሁ በጣም የሚያምር እቃ ብትገዙ እንዴት እንደምትጠቀሙበት ካላወቃችሁ ግን ዝም ብሎ ነው የሚቀመጠው። በጣም ግሩም የሆነ BMW ገዝታችሁ ነዳጅ ሳታስገቡ ልንዳ ብትሉት ምንም መሆን አይችልም። ማኑዋሉን አይታችሁ የሚያስፈልገውን ነገር አድርጋችሁ ስትነዱት ብቻ ነው ሙሉ ጥቅም የምታገኙበት። ዛሬ በምድር ላይ ጋብቻ ያለ እግዚአብሔር ሰዎች ስለሚኖሩ፣ ያለ እግዚአብሔር ትዳርን በገንዘብ ብዛት፣ ያለ እግዚአብሔር ትዳርን በቴክስት ቡክ፣ ያለ እግዚአብሔር ትዳርን በስጋውያን አማካሪዎች ለመወጣት ስለሚሞክሩ በአብዛኛው ትዳር የሚፈራ ሰዎች ደፍረው የማይገቡበት ነገር ሆኗል። ከሰሪው የጀመረ ጋብቻ ግን ይዘልቃል። ሰሪው በሰጠው ማኑዋል የሚመራ ጋብቻ ግን ከሆነ ፍቅርና ደስታ እንደ ወንዝ የሚፈስበት የምድር ገነት ይሆናል። ይህንን ትዳር እግዚአብሔር በዚህ መንፈስ ይባርከው። በኤደን ገነት እግዚአብሔር ሐዋርያው ጳውሎስ ኤፌሶን 5 ላይ እንደነገርኳችሁ ስለ ጋብቻ ይናገርና፣ እኔ ግን ይህንን ስለ ቤተ ክርስቲያን እላለሁ፣ ስለ አንድ ወንድና ሴት ሳይሆን ስለ ክርስቶስና ስለ ሙሽራዋ ስለ ቤተ ክርስቲያን እላለሁ ብሎ ይናገራል። ሁለቱ በጣም እጅግ ተመሳሳይ እንደሆኑ ይናገራል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን ወዷል ተብሎ እንደተጻፈ እግዚአብሔር ሲወድ ስጦታ ነው የሚሰጠው። የእግዚአብሔር የፍቅር ጥጉ ስጦታ መስጠት ነው። እግዚአብሔር ዓለምን በጣም ስለወደደ አንድ ልጁ ደማ። እግዚአብሔር ዓለምን በጣም ስለወደደ ያ ንጹሕ የእግዚአብሔር በግ በመስቀል ላይ ተቀጠቀጠ፣ ተገረፈ፣ ተሰቃየ። የእግዚአብሔር የፍቅር መግለጫ ስጦታ ነው። ስለዚህ እግዚአብሔር ለአዳምም ይህችን ሔዋንን አብረው እንዲሆኑ ህብረት እንዲያደርጉ እንደሰጠው ይናገራል። ስለዚህ ከቤተ ክርስቲያን ጋር ሲያያይዘው ምንድን ነው የሚለው? ልጁ ሙሽራ ነው፣ ቤተ ክርስቲያን ደግሞ ሙሽሪት ናት። ስለዚህ ሙሽሪት ቤተ ክርስቲያን መወደዷን ማወቋ ለእሷ ሙላቷ ነው። መወደዷን ማወቋ ለእሷ ትርፏ ነው። ለቤተ ክርስቲያን ከየትኛውም መገለጥ በላይ ትልቁ መገለጥ መወደዷን፣ በሙሽራው መወደዷን ማወቋ ነው። የመጀመሪያው ሰው አዳም ከተኛ በኋላ ከጎኑ ሰርጀሪ አድርጎ ሔዋንን እንዳወጣ፣ ሁለተኛው አዳም የእግዚአብሔር ልጅ ኢየሱስ በመስቀል ላይ ጎኑ ሲወጋ ደምና ውሃ እንደፈሰሰ፣ ከዚያም ደግሞ ሙሽራዋ ቤተ ክርስቲያን ወጣች። ክብር ለሱ ይሁን። ሙሽራዋ ቤተ ክርስቲያን በልጁ ሞትና መቀጥቀጥ ከሱ ወጣች። የእግዚአብሔር ስም የተባረከ ይሁን። የመጀመሪያው አዳም ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል ተብሎ እንደተጻፈ፣ ሁለተኛው አዳም ደግሞ አባቱን ከሰማይ ትቶ መጥቶ ከቤተ ክርስቲያን ጋር ተጣበቀ። ጳውሎስ ለዚህ ነው ይሄንን እኔ ስለ ቤተ ክርስቲያን ብቻ እላለሁኝ፣ ነገር ግን ስለ ወንድና ስለ ሴት ብቻ አይደለም ብሎ ይናገራል። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ የመጀመሪያው አዳም የክርስቶስ ምሳሌ ሆኖ ሁለተኛው አዳም ደግሞ የክርስቶስ ምሳሌ አዳም ሆኖ ሁለተኛው አዳም ግን ራሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆኖ ቤተ ክርስቲያንን ወደደ። ለእነዚህ ሙሽሮች መልእክቴን ከመናገሬ በፊት ለዚህ ጉባኤ እንደ ክርስቶስ ሙሽራ ላሳስባችሁ ስለወደድኩ ነው ይህንን የምናገረው። እስከ መጨረሻው የፍቅር ጥግ የወደደን ሙሽራ አለን። እሱ ደግሞ ይመጣል። የእግዚአብሔር ልጅ ኢየሱስ ክርስቶስ በክብር ይመጣል። በሚያስገርም ታሪካዊ እቅጭነት ወይም ሂስቶሪካል አኪውሬሲ በመጽሐፍ ቅዱስ ስለ ኢየሱስ ይሆናሉ የተባሉ ነገሮች ሁሉ ሆነዋል። ናዝሬት ከሚኖሩ ቤተሰብ ቤተልሔም ሄደው እንዲወለዱ ሚልኪያስ 5 ላይ ትንቢት ተነገረ። የሕዝቡ ቆጠራ መደረግ ስላለበት በዚያ አጋጣሚ ሄዶ እዚያ ተወለደ። ልብሱን ዕጣ እንደሚጣጣሉበት፣ ያልተቀደደ ያልተሰፋ ቀሚስ እንደሚያደርግ፣ እንደማይሸጥ እንደማይቆረጥ፣ ዕጣ ብቻ ተጣጥለው እንደሚወስዱት በመዝሙረ ዳዊት እንደተደረገ እንዲሁ በመስቀል ላይ ሆኗል። የእግዚአብሔር ልጅ ኢየሱስ እንደሚመጣ እንዴት ሆኖ እንደሚያልፍ እንደተነገረው ሆኗል። መጣለው እንዳለ መጥቷል። ሞታለው እንዳለ ሞቷል። ሶስት ቀን በመቃብር ቆያለው እንዳለ ቆይቷል። ሞትን አሸንፌ እነሳለው እንዳለ ተነስቷል። ዳግመኛ በክብር መጣለው እንዳለ ኢየሱስ ይመጣል። ኢየሱስ ክርስቶስ በክብር ይመጣል። ኢየሱስ ክርስቶስ በክብር ይመጣል። አሜን። ኢየሱስ በክብር ይመጣል። የዛሬዋ ቤተ ክርስቲያን ይሄንን አዋጅ ልታውጅ ይገባታል። ቤተ ክርስቲያን አይኗም ስሯም መሰረቷም መሬት ላይ ብቻ ተተክሎ እንዲቀር አያስፈልግም። የሚመጣ ጌታ የክብር ተስፋም አለን።
አደርጋለሁ እንዳለ ኢየሱስ በቅርብ ይመጣል። ለአንዳንዶች እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ሁለቱም የሙሽራ ቤተሰቦች ስለዚህ ፕሮግራም ሲነግሩኝ እኛ እንድታሳስበን የምንፈልገው የጌታችን የኢየሱስ ክርስቶስን የእውነተኛው ሙሽራ ዳግም መምጣት ነው ብለውኛል። እስቲ ኢየሱስ ይመጣል በሉና ሁላችሁም ተናገሩ። ጌታችን ኢየሱስ ክርስቶስ በቅርብ በክብር ይገለጣል። ያላቸው ነገሮች በሙሉ ተፈጽመዋል። ከምን ጊዜውም ጊዜ በላይ አሁን እናንተ ያለንበት ጊዜ የጌታችን ኢየሱስ ክርስቶስን መምጣት ዋዜማው እንደሆነ በግልጽ እናውቃለን። ይህ ዓመት እስራኤል አገር ከሆነችና ከተመሰረተች 70ኛ ዓመቷን የምታከብርበት ጊዜ ነው። ይህ ዓመት የእስራኤል ዋና ከተማ ኢየሩሳሌም እንዲሆን ተወስኖ አሜሪካን አገር ትልቁ አገር እንኳን ኤምባሲዋን ወደዚያ ያዞረችበት ጊዜ ነው። ከትንቢት ፍጻሜ አንጻር ካልተፈጸሙት ነገሮች በጣም በጣም በጣት የሚቆጠሩ ናቸው። ሁሉም ነገር እንደተጻፈው ሆኗል። የቀረውም ነገር እንደተጻፈው ይሆናል። የዚህን ዓለም መጀመሪያና መጨረሻ የሚቆጣጠሩ ፖለቲሻኖች አይደሉም። የዚህን ዓለም መጀመሪያና መጨረሻ የሚቆጣጠሩ የአሜሪካን ከፍተኛ ባለስልጣናት አይደሉም። የኢኮኖሚ ጠበብትም አይደሉም። የሕክምና ባለሙያዎችም አይደሉም። የዚህ ዓለም መጀመሪያም መጨረሻም እንደተጻፈው ይሆናል። ኢየሱስ ክርስቶስ በቅርብ በክብር ይመጣል። ሃሌሉያ! ኢየሱስ ይመጣል። ቤተክርስቲያን እንዳትተኛ አስቀድሞ ጌታ ኢየሱስ ክርስቶስ በብዙ ተደጋጋሚ ምሳሌዎች ተናግሯል። እንቅልፍ እንዳይለን፣ ዓይናችን ምድር ላይ እንዳይሆን፣ ስብከታችን ምድራዊ እንዳይሆን፣ መልእክቶቻችን እዚሁ ላይ እንዳይሆኑ፣ ተስፋ እንደሌላቸው፣ የበለጠ ክብር እንደሌላቸው ሰዎች እንዳይሆን፣ እንቅልፍ እንዳይለን ጌታ አስቀድሞ አስጠንቅቋል። የጌታ የኢየሱስ ክርስቶስ መምጫ ተቃርቧል። ከእንግሊዝ ሀገር ተነስታ ወደ አሜሪካን ሀገር ትመጣ የነበረችው የሰው ልጅ የጥበብ ቁንጮ የተባለችው በዛ ጊዜ ዓለምን በሙሉ ያስደመመችው ያለምንም እረፍት አትላንቲክን አቋርጣ በዋን ዌይ በስትሬት ዊዛውት ኤኒ ኢንተራፕሽን እዚህ ትደርሳለች የተባለችው የመጀመሪያውን መርከብ ታይታኒክ ነበረች። ይችን የምታክል ጥርጥር አልነበራቸውም ታይታኒክ ፌል ታደርጋለች ብለው። ከ2500 ሰው በላይ ነበር የጫነችው። ይሄ ቀረሽ የማትባል ብዙ ገንዘብ የፈሰሰባት፣ ብዙ እውቀት የፈሰሰባት፣ ብዙ ባለሙያዎችን የያዘች የዓለም የሰዎች የጥበብ የቴክኖሎጂ ኩራት ነበረች። እንደተባለውም ግማሽ መንገድ አካባቢ ስትደርስ የታይታኒክ ካፕቴን መርከቧን ከነዚያ ሁሉ ሰዎች ጋር እያሽከረከረ እሱ ያላየው አይስበርግ ወይም ደግሞ የበረዶ ክምርና ተራራ የሚባል ከባህር ወለል በታች ነበር። ከሩቅ ግን ያዩት ባለሙያዎች ባላቸው የኮሚኒኬሽን መንገድ በሙሉ ታይታኒክን መንገድ ቀይር፣ ከፊት ለፊት የበረዶ ተራራ አለ እያሉ ደጋግሞ ቢናገሩም እንኳን ካፕቴኑ ይሄንን ሊሰማ ባለመቻሉ ስላልሰማ ይህንን ጥሪ በጣም ደግሞ በቴክኖሎጂዋና በፈሰሰባት ገንዘብ በእሷ ትልቅነትና ገናናነት ልቡ እርፍ ብሎ ስለነበር ማስጠንቀቂያውን መስማት አልቻለም። ነገር ግን እየሄደ እያለ ሳያስበው ያንን የበረዶ ክምር ከታች መጣው። እንደመጣውም ወዲያው አላወቀም። ውሃ ግን ወደ መርከቧ እየገባ ሄደና ክብደቱን መቋቋም ስላልቻለ ታይታኒክ መስጠም ጀመረች። ኒውዮርክ ሄዳችሁ ሚዚየሙን ብትመለከቱ ዛሬ ስትገቡ ቀጥታ የምታዩት ይህን ያህል ሰዎች 1000 ምናምን የሚሆኑ ሎስት፣ 700 እንደዚህ የሚሆኑ ደግሞ ኤግዛክትሊ ቁጥሩን አልያዝኩትም ሴቭ ይላል። እነዛ 1000 ምናምን የሚሆኑት ሰዎች በመርከቡ ላይ እንዳሉ ጠፉ። 700ዎቹ የዳኑት ሰዎች ግን እንዴት እንደዳኑ የሚዚየሙ መልእክተኞች ሲያስረዱ በመርከቡ ወገብ ላይ ተዘጋጅተው ተቀምጠው የነበሩ ላይፍ ራፍት የሚባሉ ወይም ደግሞ የህይወት አድን መንሳፈፊያ ታንኳዎች ነበሩ። እነሱ ላይ ቀድሞ የወጡ 700 የሚሆኑት ሰዎች ብቻ ዳኑ። ዓለም የምትኮራበት ብዙ ቴክኖሎጂ አላት። ለሚቀጥለው ዓመት አሁን ከያዛችሁት ስልክ የተሻለ ስልክ ይመጣል፣ አረጋግጥላችኋለሁ። በህይወት ካለ የሚቀጥለው ዓመት በጣም በዲዛይናቸው የሚያምሩና ብዙ ነዳጅ የሚቆጥሩ መኪናዎች፣ ጥሩ ዲዛይን ያላቸው ልብሶች፣ ልብስ እንኳን እርግጠኛ አይደለሁም፣ ሊመጡ ይችላሉ።
ስቲቭ ጆብስ የሚባለው ሰው በአይፎን ብቻ የዓለምን አካሄድ ለውጣለው ብሎ እንደነበር በብዙ እንደለወጠ ታውቃላችሁ። በአንዲት ስልክ ምክንያት ብቻ ሰዎች በእነዚህ ነገሮች ጆሮአቸው ተደፍኖ ከሩቅ እየተሰማ ያለውን ማስጠንቀቂያ አላወቁ። ዓለም የበለጠ የቴክኖሎጂ ውጤት ሊኖራት ይችላል እንጂ እየተሻለች እንደማትሄድ ዛሬ አረጋግጥላችኋለሁ። የመጨረሻው ዘመን ምልክቶች ሰዎች ናቸው። ፍቅር ይጠፋል፣ ምስጋና የማያመሰግኑ ይሆናሉ፣ አመጸኞች ይሆናሉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ተብሎ እንደተጻፈ ዓለም የተሻለ ፕሮዳክት እንጂ የተሻለች ዓለም አትሆንም። ዓለም ፍጹም የምትሆነው የተሻለች የምትሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ሲመጣ ብቻ ነው። ኢየሱስ ይመጣል ወሉና ጮህስቲ። ስለዚህ ያንን ታንኳ በእነዚያ ህይወት አድን ታንኳዎች የተሳፈሩት ሰዎች ብቻ ነበር ይዳኑ። ዛሬ ምንን መልእክት እናገራለን? ከሚመጣው ጥፋት፣ ከሚመጣው የመጨረሻ ፍርድ፣ ከሚመጣው ከኢየሱስ ክርስቶስ ዳግም ምጽአት ወይም ደግሞ ከመጨረሻው ጀጅመንትና ፍርድ ማምለጥ የሚችሉት በህይወት አድን መርከብ የተሳፈሩ ናቸው። የዚህ የህይወት አድን መርከብ አንድና ብቸኛው የእግዚአብሔር ልጅ ኢየሱስ ብቻ ነው። በእኔ የሚያምን ሰው ቢኖር በእሱ የሚያምን ሰው ከሞት ወደ ህይወት ተሻግሯል እንጂ ዳግመኛ ወደ ሞት አይመጣም ተብሎ ተጽፏል። ዛሬ ዓለም እንቻቻል፣ ሃይማኖቶች በሙሉ ወንድማማች እንሁን፣ ለምን እንከፋፈላለን፣ ለምንድነው አንድ ማን ሆነው እንተባበር የሚሉበት ጊዜ ነው። ልነግራችሁ የምፈልገው ነገር ግን ይሄንን ነው። ሃይማኖቶች ተባብረው ብዙ ነገር ሊሰሩ ይችላሉ። ተባብረው ኮሚቴ አቋቁመው ግን መንግስተ ሰማያት መግባት አይችሉም። ሃይማኖቶች ተባብረው ኢንቫይሮንመንትን ሊጠብቁ፣ ሃይማኖቶች ተባብረው በሽታን ሊያጠፉ፣ ድህነትን ሊቀንሱ ይችላሉ። ተባብረው መንግስተ ሰማያት መግባት አይቻልም። መንግስተ ሰማያት የሚያስገባው ኢየሱስ ብቻ ነው። በጌታ ማመን ብቻ ነው። አሜን። አንድ መንገድ ብቻ ነው ያለው። አንድ መንገድ ብቻ ነው ያለው። ኢየሱስ ይመጣል። ሲመጣ ምንድነው ምን ሆነው? አንዳንድ ሰዎች እንደሚናገሩት ኦ መንግስተ ሰማያት መዝሙር ብቻ ያለበት ማቋረጥ ኳየር የሚዘምርበት ቦሪንግ ነው ይላሉ። ስለ መንግስተ ሰማያት የምናቀው ሰባኪዎች ሲናገሩ የሰማነው የወርቅ መንገድ አለው አስፋልት እና ደግሞ የዘንባባ ዝንጣፊ ይዘን እንዘምራለን። ዋው! እንደሱ ከሆነማ እዚህ ማረግ አንችልም እንዴ? እሱን ሳናቋርጥ እየዘመርን የወርቅ እንደው የወርቅ መንገድ አይደል ነው? ምን እንደሆነ እኔ አንሸራትተኛል። ምንጣፍ ቢሆን ይሻለኛል። ሳስበው ራሱ ያስፈራኛል። ሞድቅ ነው ይመስለኝ። ዛሬ በደንብ እንድትሰሙኝ ይፈልጋሉ። የእግዚአብሔርን መንግስት መንግስተ ሰማያትን አጓጊ የሚያደርጋት እንድንናፍቀው የክብር ተስፋችን እንደሆነ መጽሐፍ ቅዱስ የሚነግረን ከወርቅ የተሰራ መንገድና የማያቋርጥ 24 ሰዓት ዝማሬ ስላለ ሳይሆን አስፈላጊ የሚባሉ ነገሮችን በሙሉ በመገኘቱ አላስፈላጊ የሚያደርጋቸው የእግዚአብሔር ልጅ ኢየሱስ ስላለ ብቻ ነው። አሜን። በጉ ራሱ ብርሃን ይሆናልና ለከተማይቱ ብርሃን ያስፈልጋት። እሱ ደግሞ እረኛቸው ይሆናል እንጂ በሮቿ ለዘላለም አይዘጉ። ወገኖቼ የመንግስተ ሰማያት አጓጊ የሚያደርገው ከእግዚአብሔር ጋር መሆናችን ብቻ ነው። የክሪኤቲቪቲ ሁሉ ክሪኤተር ነው እግዚአብሔር። ዛሬ እዚህ ኢምፕረስ የሚያረጋጉ ነገሮች ከሰው አእምሮ የወጡ ናቸው። የሱ ፈጣሪ ነው እግዚአብሔር። እንዳንጓጓ ያደረገን የሰማነው ስብከት በትንሹ የተሳለልን ስዕል ከሆነ መንግስተ ሰማያት እግዚአብሔር ነው። ቦታ እንዳላምናለው ከቦታው ውበት ይልቅ ግን የእግዚአብሔር ውበት ይበልጣል። ስለዚህ የነ ላስ ቬጋስ የመብራት ድምቀት ሲያበቃ፣ የነ ኒውዮርክ ግርግር ሲያቆም፣ የእግዚአብሔር ከተማ ግን በጉ ብርሃን ሆኖላት ለዘላለም ደምቃ ትኖራለች። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ይመጣል በሉ ለመጨረሻ ጊዜ። ኢየሱስ በክብር ይመጣል በሉ። ዛሬ ልባችሁ ወደ ኋላ ያለ ጌታን መናፈቅ የተዋችሁ ነግራችኋለሁ፣ ሁሉ ነገር አልፏል። ዛሬም እያሸነፈ፣ ዛሬም በግርማው፣ ዛሬም በኃይሉ ያለ ኢየሱስ ብቻ ነው። ዘ ቢትልስ የተባሉት የሙዚቃ ቡድኖች እንግሊዛውያን ናቸው። ሰዎችን በጥበባቸው ያስገረሙ ሰዎች ናቸው። ኒውዮርክ መጥተው ያንኪስ ስቴዲየም ውስጥ ፐርፎርም ካረጉ በኋላ ከብዙ 10 አመታት በፊት ነው። በጣም ኤቲስቶች ነበሩና አንደኛው ሰውዬ ቆሞ እንዲህ ብሎ ተናገረ። ከቢትልስ መካከል ክርስትና የሚባል የግልቶች ሃይማኖት ነው፣ መጽሐፋቸውም ኋላ ቀር ነው። 50 አመት ባልሞላ ጊዜ መልእክታቸውም ይሞታል፣ መጽሐፋቸውም ከምድር ላይ ይጠፋል፣ ተፈላጊ አይሆኑም አለ።
እኔ እስከማውቀው ድረስ የመጨረሻው የቢትልስ ዘማሪ ከጥቂት አመታት በፊት ሞቷል። ሁሉም ተሰናብተዋል። ይጠፋል ይሞታል ያሉት የእግዚአብሔር ልጅ ኢየሱስ ግን ከነቃሉ ሰውን የለወጠ በክብር አለ። ሃሌሉያ! ዛሬም የሰውን ህይወት የለወጠ ያለው እግዚአብሔር ብቻ ነው። እስቲ ኢየሱስ ይመጣል በሉ። ኢየሱስ ይመጣል። እንዴት እንጠብቀው? በቅድስና እንጠብቀው። ስጋችሁ ነፍሳችሁና መንፈሳችሁ ፈጽመው ተቀድሰው ይጠብቁ እንደሚለው፣ ሁለተኛ በትጋት እያገለገልን እንጠብቀው። እንቅልፍ ሳይወስዳችሁ ሳትተኙ ሳትሰለችሁ ከአምናዊ ይልቅ ዘንድሮ የተሻለ እያገለገላችሁ ከላስት ዊክ ይልቅ ዘንድሮ በተሻለ ትጋት እየተጋችሁ ተስፋ የሚያስቆርጥ የስንፍና ንግግር በቤተ ክርስቲያን ላይ ቢነገር ብዙ ደስ የማይላችሁ ነገር ባይኖር ኢየሱስ ክርስቶስ ይመጣል። መለኪያችን ማንም አይደለም፣ እሱ ነው። እሱ ደግሞ ዛሬም በክብሩ አለ። እሱ ደግሞ በክብር የሚሸልም አምላክ ነው። በትጋት እያገለገልን እንጠብቀው። ሶስተኛ እነግራችኋለሁ፣ አብልጠን በመገናኘት እንጠብቀው። ዛሬ በቤተ ክርስቲያን ውስጥ ያለው አንድ ትልቁ በሽታ ሰዎች ያው እንደምታውቁት ሁሉ ነገር አይና ኢ ሆኗል። አይ ፎን፣ አይ ቲዩን፣ አይ ማክስ፣ አይ ሁሉ ነገር ራሱ ሲጀመር አይ መሆኑ አይገርማችሁ? የዓለም ትሬንድ እንደሱ ነው። ሰው ከሰው እየራቀ ከእግዚአብሔርም እየራቀ በራሱ ክልል ብቻ እየተከለለ አጥር እየሰራ ፕራይቬሲ በሚል በጣም አስክፉ ቃል ሰዎች እግዚአብሔር ብቻ መሆን መልካም አይደለም ያለውን መልካም ለማድረግ እየሞከሩ ያሉበት ጊዜ ነው። ስለዚህ ህብረት እንደማያስፈልግ ምን ቤተ ክርስቲያን ትሄዳለህ? ለምን ቤት ቁጭ ብለን በቲቪ አታመልክም? ፓስተር ማነው ስትባል ቲዲ ጄክስ ወይም ቤኒን ለምን አትልም? ሙቭ አድርጋችሁ ስትመጡ ያላመዷችሁ ፓስተሮች እነ ቲዲ ጄክስ አይደሉም። ፍራሽ የተሸከሙላችሁ እነ ቤኒን አይደሉም። የምታውቋቸው ወንድሞች እህቶች ናቸው። የእግዚአብሔር ሀሳብ የሚፈጸመው በአጥቢያ ቤተ ክርስቲያን ውስጥ ነው። አብልጣችሁ ይሄንን አድርጉ። ይልቁንም ቀኑ ሲቀርብ እያያችሁ ምንም ምክንያት ሊኖራችሁ ይችላል። የእግዚአብሔር ቃል ግን እንደዚህ ነው የሚለን፣ ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። ከኢ ቸርች ወይም ከአይ ቸርች እግዚአብሔር ይህን ጉባኤ ይጠብቅ። አሜን በሉ። የሚመች ላይሆን ይችላል። አብረህ ያለው ሰው የሚጎረብት ሊሆን ይችላል። ሪክ ዋረን እንደሚናገረው አንዳንድ በአመላቸው በጣም አስቸጋሪ የሆኑ ሰዎች ያጋጥሙኛል አለ። ግን እነሱን እምላቸው ኢጂአር የሚል ስም ሰጥቻቸዋለሁ እንጂ አልሸሻቸውም ማለት። ኢጂአር ምንድን ነው ሲባል ኤክስትራ ግሬስ ሪኳየርድ ነው። ከእነሱ ጋር ዲል ለማድረግ ለመኖር ኤክስትራ ግሬስ ሪኳየርድ ያስፈልጋል። ለእኔ ግን እነሱ ሄቨንሊ ሳንድ ፔፐር ናቸው። ከመንግሥተ ሰማያት የመጡ የብርጭቆ ወረቀት ማለስለሻ ናቸው። የእኔን ራፍ የሆነውን አመሌንና ኤጄን ያለሰልሱልኛል። እኔም የእነሱን አለሰልሳለሁ ከነ ክብሯ። ወርልድ ባንክ አይደለም፣ ዩናይትድ ኔሽን አይደለም። የጌታችን አጀንዳ መፈጸሚያ ላስቲክ ቤትም ትሰብሰብ፣ ዛፍ ስርም ትሰብሰብ፣ እንዲህ አይነት ካቴድራል ውስጥም ትሰብሰብ ቤተ ክርስቲያን ናት። አሜን። ስለዚህ መገናኘታችሁን አብልጣችሁ አድሩ። የመጨረሻ ምክር ለሙሽሮችና ላገባችሁ ሰዎች በሁለት ደቂቃ ተናግሬ መልእክቴን ጨርሳለሁ። አይኖ ጥሩ ትምህርት እንደተማራችሁ የጋብቻ ትምህርት እኛ ቤተ ክርስቲያን በተለይ ፊላደልፊያ በነበርኩበት ጊዜ በዓመት አንድ ጊዜ የቫለንታይንስ ጊዜ ስብሰባ እናደርጋለን እና አንዱን ዓመት ስብሰባውን ከጨረስን በኋላ ወደ 40 የሚሆኑ ካፕሎችን ወንዶቹን ለብቻ ሴቶቹን ለብቻ አደረኩና ሴቶቹን ወንዶቹን ምን ቢሆኑላችሁ ትፈልጋላችሁ ባሎቻችሁ የሚል ጥያቄ ጠየኳቸው። ወንዶቹን ደግሞ ሴቶቻችሁ ምን ቢሆኑ ትፈልጋላችሁ የሚል ጥያቄ ጠየኳቸው። እና ሊስት ነው ጽፋችሁ አምጡ ነው የተባለው። በቤተ ክርስቲያናችን ታሪክ እንደዚህ አይነት ረዥም ሊስት ታይቶ አይታወቅም። ሁሉንም ማንበብ ስለማንችል ታሊ ያደረግነው እና በጣም ተደጋግመው የተነሱ ሶስት ሶስት ዋና ዋና እስቲ አምጡ ብለን ሶስት ሶስት ብቻ ወሰድን። ለወንጌልና ለማዕረግ ይጠቅማቸው ይሆናል። ለሌሎችም ላገባችሁ ለምታገቡ ይጠቅማቸዋል። አሁን ሊስት ጻፉ ብል እናንተም ለምትጽፉ አምናለሁ። ወንዶች ያሉትን ስሙ። ሴቶቻችን ያክብሩን፣ በተለይ በሰው ፊት
አቀሉን ያክብሩን። እግዚአብሔር ቃል ምን አለ? ሚስቶች ለባሎቻችሁ ምን አድርጓል? አክብሯቸው፣ ተገዟል። ያንን ፍላጎት ያስቀመጠው ማን ነው ማለት ነው? እግዚአብሔር ነው። ባሎቻችን እንዳናቀልን እህቶች፣ ይሄ መለኮታዊ መልእክት ነው የምነግራችሁ። እናንተ እነሱን ባከበራችኋቸው ቁጥር ሞገስ የሚሆንላችሁ ለእናንተ ነው። አክብሩን። ሁለተኛ በሾፒንግ ገንዘባችንን አትጨርሱ። አንድ እህት እንደዚህ ሱቅ ሞል እየሄደች በጣም ብር የምትጨርስ ነበረች እና ባሏ ጋር ተስማሙ። በቃ ከዚህ በኋላ በጀት ካላረግን በስተቀር አትግዢ፣ በተለይ ልብስ ትወዳለች። እና አንድ ቀን ማታ መጣች እና በቃ እየፈራች በቃ ተስቶኛን ልብስ ገዛው ላሳይ ምናምን ብላ ለበሰች እና ሳየች፣ ያምራል። ከዛ እንዴት በጀት አድርገን እንግዛ ብለን አልነበረም እንዴ? ለምን እንዲህ ያደረግሽ ሲላት፣ አይስ በቃ ጠላት ነው ሰይጣን ተዋ ይፈተነኝ አለች። እንዴ ታዲያ ጠላት ቢያስቸግርሽ አንቺ ጠላትን የምታሸንፊበት በጌታ በኢየሱስ ክርስቶስ ስም ሂድ ወደ ኋላ ያትዩም ወይ ነበረው ያለ። አይ ልክ ለብሼ በመስታወት እያየው ግዢው ግዢው ሲለኝ በጌታ በኢየሱስ ክርስቶስ ስም ሂድ ወደ ኋላ ያልኩት። ከዛ ወደ ኋላ ሄደና በተለይ ከኋላ ብታዩ እንዴት እንደሚያምርብሽ ልብሶ አለኝ እና ያን ጊዜ ገዛሁት አለ። እንግዲህ ፋይናንስን በተመለከተ ሴቶች ጎበዞች ናቸው ይባላል። ባያያዝ እኔና ቤቲ ሁለታችንም ጎበዞች አይደለንም፣ እግዚአብሔር ነው የሚይዝልን። ስሙ እንደምትወጂ ማወቅ እፈልጋለሁ በጣም እና ታሞ ነው ሰውየው። ከሞትኩ በኋላ በጣም እንደምትወጂ ለማወቅ አብረሽ 20,000 ብር ቅበሪ ከኔ ጋር አለ። 20,000 ዶላር ይህ አንተ አትሙትብኝ እንጂ ከሞትክ ምን ይደረጋል? መቼስ ቀብራለሁ፣ ደግሞ ለ20,000 ብር ነው አለችው። ከዛ ሞተ። እሱ ፓስተሯን ነገረችው፣ ባሌ እንደዚህ ብሎኛል፣ ቃል ገብቼለታለሁ 20,000 ብሩን ቀብራለሁ አብሬ አለች። ፓስተሩ ሊያሳምናት ሞከረ። ልጆቹን ማሳደጊያ ይሆናል ይህ፣ ቢብሊካል አይደለም፣ ለምንድን ነው እንደሱ የምታደርግ? በፍጹም አለችው። ቀብሮ አለቀ። አጽናናት ምናላትና ከጥቂት ቀን በኋላ በእውነት ያንን ነገር አደረግሽ ወይ ቀበርሽ ወይ 20,000 ብር አብረሽ ሲላት፣ እንዴ ቃሌን እኮ ማፍረስ የለብኝም የባለቤቴን ቃል። አዎ ቀብሬዋለሁ 20,000 ብር፣ ግን ያደረግኩት ሳጥኑ ውስጥ ካሽ ሳይሆን በቼክ ነው ጽፌ የሰጠሁት አለች። ዛሬ ነው እንዲመለስ ነው ማለት ነው። እና እህቶች በገንዘብ አያያዝ ጥሩ ስለሆኑ ምናልባት እንግዲህ ኤኒዌይ፣ ሶስተኛ አድርጉልን ያሉት ደግሞ ኩክ አድርጉና አብሉን። እዚህ ሀገር ከመጣችሁ ቀንሳችኋል፣ አብሉን። ድሮ ጋሽ መስፍን ነው ይመስለኛል ብዙ ጊዜ ሲሰብክ ሰማው ነበር፣ መስፍን ማራናታ፣ ወደ ወንዶች ልብ መድረስ ከፈለጋችሁ በሆዳቸው በኩል ነው መንገዱ የለም ይል ነበር እሱ። እኔ ምንም አላልኩም፣ የጥናቱን ውጤት ነው የነገርኳችሁ። እህቶች ደግሞ እንደዚህ አሉ ስለ ወንድሞች፣ የመጀመሪያው ፍቅራችሁን ግለጡልን የሚል ነው። ይሄ በእውነት ነው የምላችሁ፣ ሪሰርቹ ራሱ ያረጋገጠው የእግዚአብሔርን ቃል እውነተኝነት ነው። ባሎች ሚስቶቻቸው ምን አድርጉ ነው የሚለው? ውደዱ ነው የሚለው። የፍቅር ረሃብ ውስጣቸው አለ። አበሾች አትገልጡም ፍቅራችሁን፣ ሙያ በልብ ነው ነው የምትሉት። አይ ላቭ ዩ አትሉ፣ አበባ አትሰጡ፣ ራት አትጋብዙ፣ እባካችሁን ፍቅራችሁን ግለጡልን ብለዋል። ሁለተኛ የቤቱ ካህን ሁኑልን፣ እንድንጸልይ በአንድ ላይ በቤተሰብ ደረጃ ጥሞና እንድናደርግ ዳይሬክሽን እንድንቀበል እባካችሁ እናንተ ኃላፊነቱን ውሰዱ፣ ለሴቶች አትተው ብለዋል። ሶስተኛ ስናነጋግራችሁ በሙሉ ልባችሁ አዳምጡ። ብዙ ጊዜ ቲቪ እያያችሁ ሪሞት ኮንትሮል ይዛችሁ እንደዚህ ምናምን ስንላችሁ አዎ ብላችሁ ወዲያው ጣሽ ነው የምታዘርጉት ሪሞት ኮንትሮል እና እባካችሁን በሙሉ ልብ አዳምጡ። በጣም ብዙ ነው የተባለው፣ ሶስቱ በተደጋጋሚ የተነገሩት ግን እነዚህ ናቸው። ከዚህ ሁሉ በላይ የቤተ ክርስቲያን የተዳራችሁ ማኑዋል የእግዚአብሔር ቃል እንዲሆን እግዚአብሔር አምላክ ይርዳችሁ። ባልና ሚስት ሁልጊዜ የምናገረው ነገር ነው፣ የክርስቲያን ሃይማኖት ኋላ ቀር ወይም ጨቋኝ አይደለም። ባል ሚስትን የሚጨቁንበት፣ ወንድ ሴትን የሚረግጥበት አይደለም። ባልና ሚስት እኩል እንደሆኑ ነገር ግን አንድ አይነት እንዳልሆኑ ነው መጽሐፍ ቅዱስ የሚያስተምረው። አንድ የመጨረሻ የምነግራችሁ ነገር በሁለታችሁ መካከል ያለውን እኩልነትና ልዩነት በሚገባ ልዩነታችሁ በምን እንደሆነ በማሰብ
በእግዚአብሔር ፍራቱ ለታችሁ ለሱ እየተገዛችሁ የተባረከ ትዳር እግዚአብሔር ይስጣችሁ። አሜን። ጉባኤውንም በሙሉ እግዚአብሔር አምላክ ይባርካችሁ። አሜን። ክብር ለእግዚአብሔር ይሁን። መጋቢ እንዳልካቸው እግዚአብሔር አምላክ አብዝቶ ይባርክ። ወደ ቃል ኪዳን ስነ ስርዓት ከመሄዳችን በፊት በዚህ በፊት ለፊታችን ህብረ ቀለማት ያላቸው ዩኒፎርም ለብሰው የተቀመጡት የቤ ኤሪያ አብያተ ክርስቲያናት ኳየሮች ናቸው። እናጨብጭብላቸው። ክብር ለእግዚአብሔር ይሁን። ከነሱ ጋር እግዚአብሔርን እናመልካለን። አምልኳችን እንዳለቀ ከፓስተር ሰለሞን ጋር ወደ ቃል ኪዳን ስርዓት እንሄዳለን። ጌታ ይባርክ። Thank you.
ዋናው ማጠቃለያ ፕሮግራማችን ወደ ዋናው አጀንዳችን እንመጣን። እግዚአብሔር ይባርክ የተመሰገነ ይሁን። ይሄ ፕሮግራም እንዲሁ በድንገት የመጣ የተከናወነ አይደለም። ብዙዎቻችሁን እንደማቸው ከኢስት ኮስት ድረስ መጣችኋል እና ይህንንም ሰርግ ለማዘጋጀት ቢያንስ ከስድስት ወር ጀምሮ ዝግጅት እያደረጉ ቆይተዋል። ቤተሰቦች የሚደረጉ ሌሎች ፕሮግራሞች ሁሉ ማስታወሻዎች ናቸው። ዋና ትልቁ ነገር በእግዚአብሔር ሕዝብ ፊት ቆመው ቃል ኪዳን የሚገቡበት ሰዓት ይችላል። ስለዚህ ለነሱ ከዚች የበለጠ ትልቅ ሰዓት ያለ ትልቅ ጊዜ ያለ በጣም ውድ የሆነ ጊዜ ያለ አይመስለኝም። በእግዚአብሔር ፊት ሆናችሁ በዚህም ሕዝብ ፊት ሆናችሁ ቃል ኪዳን የምታደርጉበት ጊዜ ነው የፕሮግራም። ስለዚህ እንደገና በድጋሚ እንኳን ደስ አላችሁ ማለት እወዳለሁ። ሙሽሮች፣ እንዲሁም የሙሽሮች ቤተሰቦች፣ ወላጆች፣ ወንድሞች እና እህቶች፣ የቅርብም ዘመዶች እንኳን ደስ ያላችሁ። እግዚአብሔር የተባረከ ይሁን። ማረግን ገና ልጅ ሆኖ ነው የማውቀው፣ ጎረቤትም ነን እና ቶሎ ሳየው የሚመጣልኝ ስም የቤት ስሙ ነው። ስለዚህ የእሱን ስም በትክክለኛ ሁኔታ ለመስራት ትንሽ ቆም ብዬ ማሰብ አለብን እና ከዛ ትንሽ ልጅ የምንለው ዛሬ ትልቅ ሆኖ እግዚአብሔር የተመሰገነ ይሁን ዶክተር ሆኖ ከዛም አልፎ ደግሞ እችን የምትመስል ሚስት አግኝቶ እግዚአብሔር የተመሰከልብኝ ነው። እኔ በተለይ እንግዲህ አውቄው ይህንን የቃል ኪዳን ስነ ስርዓት ለማካሄድ በመጠራቴ እኔን ራሴ እንደ ድለኛ ነው የምቆጥረው። ምክንያቱም ይህን ቤተሰብ ታሪኩላችሁ ታውቃላችሁ። እኛ በተለይ ጎረቤት መሆናችን ብቻ አይደለም እንደ ፋሚሊም ጭምር ነን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስለዚህ የተከበራችሁ እድምተኞችና እንግዶች ዛሬ በዚህ ስፍራ የተገናኘ ነው ወንድማችን ዶክተር ማዕረግ አንተነህና እህታችን ወይዘሪት ወንጌል ታምራት በተቀደሰ ጋብቻ አንድ ስለሚሆኑ ነው። እኔም ከእግዚአብሔር በተቀበልኩ ስልጣን መሰረት በቃል ኪዳን ላስተሳስራቸው በእግዚአብሔርና በዚህ ሕዝብ ፊት ቆሜያለሁ። ስለሆነም በጣም ትልቅ ደስታ ነው የሚሰማኝ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስለዚህ ሙሽሮች ወደዚህ ትመጣላችሁ፣ የቃል ኪዳን ጊዜ የምናካሄድበት ጊዜ ይሆናል። እነሱ እየመጡ እያለ ይህንን ቃል አንብላችኋለሁ። እኛ ክርስቲያኖች ሙሽሮችን ስናይ የምናስበው ነገር አለ። ፓስተር እንዳልክ እግዚአብሔር ይባርክህ። በጣም የሚያስገርም ድንቅ የሆነ ቃል ነው ያካፈለን። ኳዮችም የዘመራችሁት በስልሳዎቹ ዓመታት የሪቫይቫል መዝሙር ስለነበረ ወደዛ ነው ያመጣን። ብዙዎች ያችን ይህን መዝሙር እናቃለን፣ ተባርከንበታል። ራእይ ምዕራፍ 19 ቁጥር 7 እና 8 ብቻ አነብላችኋለሁ። የበጉ ሰርግ ስለደረሰ ሚስቱም እራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናደርግ፣ ክብርም ለሱ አቅርቡ። እርሱም ወደ በጉ ሰርግ እራት የተጠራችሁ ብፁዓን ናችሁ ብለህ ጻፍ አለኝ። ደግሞ ይህ የእግዚአብሔር እውነተኛ ቃል ነው አለኝ ይላል። እግዚአብሔር የተባረከ የተመሰገነ። ጌታችን ኢየሱስ ክርስቶስ በቅርቡ ይመጣል። በጌታችን በኢየሱስ ክርስቶስ ያለን ሁላችን በዚህ ቀን እንገናኛለን ብዬ ተስፋ አደርጋለሁ። ስለዚህ ሙሽሮችን እንደዚህ ስናይ የጌታችን ኢየሱስ ክርስቶስ መምጣት፣ ሙሽራ ሆኖ መምጣት፣ የእኛ ሙሽሪት ሆነን መዘጋጀትን የሚያመለክትልን የሚያስታውሰን ነገር ነው። የክርስትናን ጋብቻ ልዩ የሚያደርገው ነገር ቢኖር ይሄ ነው። በየትኛውም አገር በየትኛውም ባህል ጋብቻ ስነ ስርዓት ይካሄዳል። የክርስቲያኖች ጋብቻ ግን ልዩ ትርጉም አለው። ቅድም እንደተናገረው ፓስተር እንዳልክ በእውነት የሙሽሮች አንድ መሆን የቤተ ክርስቲያን አንድነትም የሚያሳይ የሚገልጽ ስለሆነ
በእግዚአብሔር ቃል ውስጥ እንደምናገው ጋብቻ ክብር ነው የተባለው ከዚህ የተነሳ ነው። ስለዚህ እነሱም አስበው እቺ የጋብቻቸውን ቀን ለማክበርና በእግዚአብሔር ፊት ደግሞ ቃል ኪዳን ለመግባት ስላበቃቸው እግዚአብሔር አምላካችንን ልናመሰግነው ይገባናል። አሁን ወደ ቃል ኪዳኑ ስነ ስርዓት እንሄዳለን። እኔ ለምጠይቃችሁ ጥያቄ አው በማለት መልስ ትሰጡኛላችሁ። አንተ ዶክተር ማዕረግ አንተ ነህ? ወይዘሪት ወንጌል ታምራትን ስታገባ እንደ እግዚአብሔር ቃል እስከ መጨረሻ ከእርሷ ጋር ጸንተህ ለመኖር በእግዚአብሔርና በዚህ ጉባኤ ፊት ቃል ትገባለህ? እግዚአብሔር ይርዳህ። እንደገና በደንብ አጫውቱ። ቃል ቃል ኪዳን አይንሰጣችሁ። እግዚአብሔር የተባረከ ጌታ ይባርካችሁ። አሁን ቃል ገባለ። አሁን ደግሞ እቺ እህታችንን ወንጌል ታምራትን የቃል ኪዳን ሚስትህ አድርገህ ስትወስዳ በደስታም ሆነ በሐዘን በማግኘትም ሆነ በማጣት በጤንነትም ሆነ በህመሟ ጊዜ እያፈቀርካትና እየተንከባከብካት አፍቃሪ ባል ልትሆን ቃል ትገባለህ? አሁን ቃል ገባለሁ። ጌታ ይርዳ። እግዚአብሔር የተባረከ ሞቅ ያለ ጭብጨባ። አሁን ደግሞ ወደ ሚሽሩቱ ነው የምመለሰው። አንቺ እህታችን ወይዘሪት ወንጌል ታምራት ይህ በጎንሽ ያለው ወንድማችን ዶክተር ማዕረግ አንተነህ በእግዚአብሔርና በዚህ ጉባኤ ፊት እንደ እግዚአብሔር ቃል መሰረት በእርሱ ጸንተሽ ለመኖር የቃል ኪዳን ባልሽ አድርገሽ ልታገቢው ቃል ትገቢያለሽ? እግዚአብሔር ይርዳሽ። ይህን ወንድማችን ዶክተር ማዕረግ አንተነህን የቃል ኪዳን ባልሽ አድርገሽ ስታገቢው በደስታም ሆነ በሐዘን በማግኘትም ሆነ በማጣት በጤንነትም ሆነ በህመም ጊዜ እያፈቀርሽውና እየተንከባከብሽው አፍቃሪ ሚስት ለመሆን ቃል ትገቢያለሽ? እግዚአብሔር አምላክ ይባርክሽ። እግዚአብሔር ይርዳሽ። አሁን ደግሞ ወደ ቀለበቱ እንሄዳለን። ቀለበት እንግዲህ የቃል ኪዳን ምልክት ነው። በዚህ በቀለበት ልውውጥ ጊዜ የቃል ኪዳን ምልክት ስለሆነ ጉባኤው እንዲነሳ በትህትና እጠይቃለሁ። አሁን ተራ በተራ እናንተን ስጠይቅ እኔን እየተከተላችሁ ትላላችሁ ማለት ነው። መጀመሪያ ከምሽራው ጀምራለሁ። እኔ ዶክተር ማዕረግ አንተነህ አንቺን ወይዘሪት ወንጌል ታምራትን በእግዚአብሔርና በዚህ ሕዝብ ፊት የቃል ኪዳን ሚስት አድርጌ ሳገባሽ የቃል ኪዳን ምልክት ይሆን ዘንድ ይህንን ቀለበት አድርግልሻለሁ። አሁን ደግሞ ወደ ሙሽሪቷ መጣለሁ። እኔ ወይዘሪት ወንጌል ታምራት አንተን ዶክተር ማዕረግ አንተነህን በእግዚአብሔርና በዚህ ሕዝብ ቆሜ የቃል ኪዳን ባሌ አድርጌ ሳገባ የቃል ኪዳን ምልክት ይሆን ዘንድ ይህንን ቀለበት አደርግልሃለሁ። እግዚአብሔር አምላካችን የተመሰገነ ትልቅ ስብሰባ።
እንደገና እቺ ሰዓት ናት እቺ ጊዜ ናት ለነሱ ፍጹም ልዩ የምትሆነው እኔም ከዚህ የተነሳ ከጌታ በተቀበልኩት ስልጣን መሰረት ካሁን ጀምሮ ካሁን ሰዓት ጀምሮ ዶክተር ማረጋንተነህና ወይዘሪት ወንጌል ታምራት እግዚአብሔር በደነገገው መሰረት አንድ መሆናችሁን በአብ በወልድና በመንፈስ ቅዱስም አጸናለሁ። ዶክተር ኃይሉ ቸርነት ከኤሌ የኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን ወደዚህ ይመጣል። እሱ ይባርካቸዋል። ወደዚህ ትመጣለህ። እስከዛ ድረስ እስኪመጣ ድረስ ማረግ በእኛ ቤተክርስቲያን ማለት በመድኃኔዓለም ቤተክርስቲያን የእኛ የሚለውን ብዙ ስለጊዜው በመድኃኔዓለም ሳንቲ ቤተክርስቲያን የወጣቶች መሪ ሆኖ ሲያገለግል ቆይቶ እንደገናም ደግሞ የአምልኮ መሪ ሆኖ እያገለገለ ቆይቶ ነው ወደ ኤሌ በትምህርት ምክንያት ይሄ ወንጌልም እንደዛ እና ስለዚህ እዛ እያገለገሉ ቆይተው እግዚአብሔር ባርከው ወንድማችን ኃይሉ ቸርነት የጋብቻ ትምህርት እያስተማራቸው ስለቆየ እንድትባርካቸው ወደዚህ በጌታ ስም ጋብዛለሁ። እሺ፣ ሁላችንም እጆቻችንን ወደ እነሱ እንዘረጋለን። እነሱ በእግዚአብሔር ፊት ከመንበርከካቸው በፊት ጥቂት ነገር ደስታዬን ለመግለጽ እናገራለሁ። እነዚህን ብላቴኖች በወላጆቻቸው ወገብ ሆነው ነው ማውቃቸው እና እግዚአብሔር ለዚህ የደስታ ቀን ስላበቃቸው እጅግ አድርጌ አመሰግነዋለሁ። በዚህ ቀን ደግሞ ለነሱ ስንጸልይ በምንጸልይበት የጸሎት ርዕስ እንድንስማማ እፈልጋለሁ። እንኳን ወደ ማትመረቁበት ትምህርት ቤት በሰላም አመጣችሁ። እንዲህ አይነት ምረቃ አለን። ስለዚህ የሁለት ቅርታ አድራጊዎች ህብረት ነው። በእነዚህ እንድትባረቁ እንጸልይላችኋለን። እንደገና ደግሞ ትዳር መመሳሰል ሳይሆን አብረን ማሰብ ነው። እግዚአብሔር በዚህ ሀሳብ እንዲባረካቸው እንጸልያለን። እኛ ሁላችን ልጆቻችንን ወደ እነሱ እንዘረጋለን። እንጸልያለን በገባን ቋንቋ። የብዙዎችን ኑሮ ያነቀዘው ቂም ነው። እግዚአብሔር በማያቋርጥ ይቅርታ አድራጊነት እንዲባርካቸው ለእነዚህ ብላቴኖች እንጸልያለን። በአንድ ሀሳብ መሆንን የሚሰጥ ጌታ ነው። እሱን እንዲሰጣቸው እንባርካቸዋለን። የተፈራህና የተከበርክ ቅዱስ አምላካችን እግዚአብሔር ሆይ እናመሰግናሃለን። እነዚህ ባሪያዎችህ እንዲህ ባለ የደመቀ ደስታ በፊትህ ቃል ኪዳን እንዲገቡ ስለደገፍካቸው ምስጋናን ወደ አንተ እናመጣለን። የበረከትና የረድኤት አምላክ እግዚአብሔር ዛሬ እንዳደመቃቸው እየደመቀ በሚሄድ ረድኤትህ እንድትደግፋቸው እንጸልያለን። እየዋለ እያደረ አካባቢውን ሁሉ በፍቅርና በርህራሄ የሚያጥለቀልቅ ያንተ በጎነት የሚታይበት ፍሬ የበዛለት መልካም ትዳር እንዲሆን እንጸልያለን። አሜን። እግዚአብሔር የዘላለም አምላክ ሆይ በሆድ ፍሬ እንድትባርካቸው በቤታቸው ውስጥ ከሚፈሰው ያንተ በጎነት የተነሳ አካባቢውን የሚያውድ ያንተን ክብር የሚያመጣ በጎነት የሚገለጥበት እየደመቀ የሚሄድ መልካምነትን በግንኙነታቸው ውስጥ እንዲፈስ እንጸልያለን። እግዚአብሔር ሆይ እናመሰግናለን። ባሪያዎችህን ለታማኞቹ እጆችህ አደራ አሳልፈን እንሰጣለን። በሚያስፈልጋቸው ነገር ሁሉ አንተ ደግፋቸው።
ታደርጓለህ ከየት ታመጣለህ አትባል ረቂቅ በሆነ ጥበብህ አቤቱ እንዳሳደግካቸው ይከባበሉ ይዋደዱ ዘንድ እንዳስተሳሰርካቸው በነገ መንገዳቸው ላይ ከትናንት ቁጭት ከነገ ጭንቀት ተገላግለው ዛሬን አንተን እየፈሩ እንዲኖሩ በየቀኑ ባንተ ፍርሃት ውስጥ የተገዛ ህይወት ሰጣቸው እንዲመላለሱ እንጸልያለን ቀኑን በሙሉ አንተን በመፍራት እንዲኖሩ አገዛቸው አቤቱ ነጋቸውን ላንተ አደራ እንሰጣለን በደስታ የሚቀጥል እየደመቀ የሚሄድ በጎነትህን ሳታቋርጥ አፍስስላቸው ስለሰማህን ስለተቀበልከን አደራውን ስለተቀበልክ ተመስገን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን አሜን በሉ እግዚአብሔር ይባረክ አሁን ደግሞ ምክሮችን ተወናላችሁ እናቶች ወደ ቤት መጡና ሻማ አምጣረበት ዘይወና ሶሪ እዚሁ ጋር ከመጣሁ እንግዲህ ምናልባት ለዚህ ጊዜ ካለ አላውቅም እነዚህ አላቴኖች እንደውም ተጠቀባው እነዚህ ብላቴኖች የእግዚአብሔር ቃል በሚመራው መንገድ ነው የተሳሰሩት የእግዚአብሔር ቃል የትናንት ብቻ ሳይሆን የቀሪ ዘመናቸው መሪ እንዲሆን ኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን ይሄንን የህይወታቸውን መመሪያ በየለቱ በማሰብ በዚህ ሁነት ህይወታቸውን እንዲመሩ እንስጦታ አበረክትላቸው ታደርጋ አስራይ ጌታ ይባርክ እንደገና አንተራለን ተዘጋጅ እናቶች ወለዚህ ተመጣጣላችሁ ሻማ ምናበራበት ጊዜ ሻማ የሚያበሩበት ጊዜ ነው እንግዲህ ሻማ የማብራት ስነ ስርዓት በውስጡ መልእክት አለ ያን መልእክት ያስቡ ነው ይሄንን የሻማ ማብራት ድራማ መሰረት ማለት ነው እናንተ ወደ ሻማ እንደምትመለከቱ የሚያመለክተው ወይም የሚወክለው ነገር ምንድነው ብትሉ ለየራስ ሆነው ወንጌልና ማረግ ሲሮጡ ሲኖሩ የነበራቸውን ነገር ሁሉ አሁን በአንድ ላይ አድርገው አብረው ለመሮጥ አብረው ለመኖር አንድ ለመሆን የሚገልጹበት ድራማ ነው። በውስጡ መልእክት አለ። እንግዲህ እናቶች ደግሞ በእግዚአብሔር መንፈስ በውስጣቸው አሁንም ይሄ ሰዓት ሳይጠፋ አንድ ሆነው እንዲከታተሉ መጸለይ እንዳለው ሁላችን እንጸልይላችኋለን። አሁን ወደዚህ ትመጣላችሁ የሻማ ማብራት ትመጣላችሁ ማለት ነው። እግዚአብሔር ቃል መሰረት ከጁ በኋላ ሁለት ዛውኑ አንድ ናቸው ማለት ነው። ያላቸውን ኃይል ያላቸውን ፖቴንሻል ያላቸውን ነገር ሁሉ በአንድ ላይ አድርገው ያበሩ ጌታ ኢየሱስ ክርስቶስ ሊተባበቃሉ። እግዚአብሔር የተባረከ ይሁን። ከዚህ በመቀጠል የጋብቻ ሰርቲፊኬት የምንሰጥበት ጊዜ ይሆናል። ከሳኑ የመድኃኔዓለም ቤተክርስቲያን የተዘጋጀ የጋብቻ ሰርቲፊኬት ነው። ይሄንን እንድትፈርሙ የተጋበዛችሁ እንደሞቼ እጦች ወደዚህ ተመጣጣላችሁ አስተራይ ወደዚህ ተመጣጣለ
ማድረግ ወደ ቤት ትመጣለህ። እችላ ትበርናለ ማለት ነው። እሺ ብላ መፈረም ያለባት በመሰረቱ ሙሽራዋ ናት ወይስ ሙሽራው ነው? ርብቃን ታካሳወያችሁ ካስታወሳችኋል፣ እሺ ያለችው እሷ ነበረች አይደለም? ግድ የለም እኛ አስቀድመናል። ተባረክልኝ። እሺ እንጂ ደሞች ጋር ትባለናለች። አይ እንደው እንጂ ፈገግም እንድትሉ ብዬ ነው። እንደዚህም ብለን እንትን ማለት የፈገግ ያለበት መጨረሻም እንግዲህ የጋብቻ ቃል ኪዳን ያካሄድኩ እኔ ስለሆንኩ እኔ ደግሞ መፈረም አለብኝ። በመቀጠልም ከሳኖዜ መድኃኔዓለም ቤተ ክርስቲያን የምናበረክትላቸው ትልቅ ስጦታ በወርቅም በብርም በምንም የማይገኝ እግዚአብሔር ቃል ነው። በምድር ያላቸውንም ሕይወት መንፈሳዊ ሕይወታቸውንም የሚመሩት በዚህ ቃል መሰረት ስለሆነ ከዚህ የበለጠ የምናበረክትላቸው ስጦታ ምንም የለምና፣ ስለዚህ በቤተ ክርስቲያኒቱ ስም በደስታ አበረክታለሁ። ስፍራችሁ ከመሄዳችሁ በፊት አጭር የሆነ ምክር፣ አባታዊ ምክር እንደዚሁ ለግሳችሁ ፈልጋለሁ። ለደስተኛ ትዳር መሰረቱ ምንድን ነው ተብላችሁ ብትጠየቁ ምን እንደምትመልሱ አላውቅም። እኔ ግን የእግዚአብሔርን ቃል መርምሬ እንዳየሁት እግዚአብሔር መፍራት ሆኖ አገኘሁት። ታውቃላችሁ መዝሙር 128 ላይ እግዚአብሔርን የሚፈራ እንደዚህ ይባረካል ብሎ ይቀጥላል። ምሳሌ ላይ ሄዳችሁ ብትመለከቱ 31:30 ላይ ደግሞ እግዚአብሔርን የምትፈራ ሴት እሷ ከሁሉ ትበልጣለች እና ወደ ኋላ ተመልሶ ደግሞ ዋጋዋ ከቀይ እንቁ ሁሉ ይበልጣል ይላል። እንደዛ እንድትበልጥ የሚያደርጋት አንዲት ሴት አንዲትን ሚስት ምንድን ነው ቢባል እግዚአብሔርን መፍራት ነው። ባልም ለቤተሰቡ በረከት የበረከት ምንጭ መሆን የሚችለው ምንድን ነው ቢባል እግዚአብሔርን መፍራት ነው። ይህንን አትርሱ። ሁለተኛ ደግሞ መጽሐፍ ቅዱስ አብሮ በማጥናት አብሮ በመጸለይ መኖር የህይወታችሁ ፓርት ይሆን ልማድ አድርጉት ማለት ነው። ሶስተኛ የእግዚአብሔርን መንግስት አብራችሁ እንደምትወርሱ በማሰብ በእውነተኛ መንፈሳዊ ህይወት ለመኖር መደጋገፍም አለባችሁ። በዚህ በምድር ላይ ያለውን ህይወታችሁን ለመደጋገፍ ብቻ አይደለም። በአራተኛ ደረጃ ምንጊዜም ቢሆን
ዛሬ ገባችሁትን ቃል ኪዳን አስቡ። ሁሉ ጊዜ ቀደም ፓስተር ኃይሉ እንደተናገረው እነት ነው ግራጁዌት የማደርጉበት ህይወት ነው አሁን የገቡት። የጋብቻ ዓለም እንደዛ ነው። እስካሁን ላችን እየተማርን ነው ግራጁዌት አላደረግንም። ስለዚህ ያንን ያሰባችሁ ከመጨረሻው ድረስ በገባችሁት ቃል መኖር እንድትችሉ እንጸልላችኋለን። ጉባኤውን በትህትና ጠይቃለሁ፣ እንጸልላችኋለን። አሁን ሁላችሁ እንድትነሱ ጠይቃለሁ። እግዚአብሔር አምላካችን ሆይ ወደ ዙፋንህ እናቀርባችኋለን። ምሕረትህ ቸርነትህ በእነሱ ላይ ይዝነብ። የዘላለም አምላክ እግዚአብሔር ሆይ በምድርም ባለው ሕይወታቸው በኑሮም እግዚአብሔር በመንፈሳዊ ሕይወታቸውም አንዳቸው ለሌላቸው በረከት እንዲሆኑ ጸጋ እንድትሞላቸው በኢየሱስ ስም እንማጸናለን። ከአሁኗ ሰዓት ጀምሮ እግዚአብሔር በቤታቸው ተመላለስ። ዋነኛ አስተማሪ አንተ ሁን። እግዚአብሔር ሆይ በሕይወታቸው በኑሯቸው ሁሉ አንተን እንዲያከብሩ፣ በአገልግሎታቸውም አንተን እንዲያከብሩ፣ በዘመናቸው ሁሉ እግዚአብሔር ሆይ ደስተኛ ሆነው እንዲኖሩ በምክርህ እንዳትለያቸው እንጸልያለን፣ እንለምናለን። ደግሞ አባት ሆይ ጊዜውን ለአንተ አሳልፈን እንሰጣለን። ስለነበረን ጊዜ ሁሉ እናከብራለን። በእውነትም ክብርና ምስጋና በሰማይም በምድር ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ነገር አለ ሆሮ ቤተሰብ ወደዚህ ትመጣላችሁ። ፕሮግራሙ መጨረሻ እየደረስን ነው። ስለዚህ የመጨረሻውን ፕሮግራም አስተዋውቃችሁ እናወርዳለሁ። በዚህ እንደምትመለከቱት ለየት ያለ ኳየር አለ። እነዚህ ኳየሮች ያገለግሉናል። ሙሽሮችም ተጨምረው አብረው ይዘምራሉ። በህብረት ከእነርሱ ጋር ጌታን እናመልካለን። በመጨረሻም ደግሞ አብረን ጌታን አምልከን ወደ እራት ነው የምንሄደው። ሞትና ርግማን ተጭኖኝ ነበር፣ ነፍሴን አግብቷት የኃጢአት ቀንበር። የዓለም ብርሃን ኢየሱስ ሲመጣ ጨለማዬ ተወገደ፣ ለእኔም ብርሃን ወጣ። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል። ማነስ ይከሰኛል? አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል። ማን ይቃወመኛል? አድራሻ ነበረኝ መነሻ ስፍራ፣ ስሜ አይታወቅ ዘሬ አይጠራ። እንዳላሰብኩት በውን በህልሜ ከነ አብርሃም ከነ ዳዊት ተመዝግቧል። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል። ማነስ ይከሰኛል? አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ማይገባኝም ነበር ሞልቶ እስከ
دمي فسي ايام براتو هلو درسو هلو درسو درسو كبيري هو عند نجار او دمي يسوس هو الدنيا يسوس هو الدنيا يسوس هو الدنيا ما نزيك سنيا عند نجار او دمي يسوس هو الدنيا Yesus ewa donya, manika wanya. Hallelujah, hallelujah. Hallelujah, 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 hallelujah.
እግዚአብሔር ይሁን እግዚአብሔር እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አንድ አምላክ ለበጉለ ኢየሱስ ክብር ይሁን ክብር ይሁን ክብር ይሁን ክብር ይሁን ሃሌሉያ አዲስ ቀኔ ዝማሬ ኑና መስገን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን የምስጋና ቀን ነው ለኛ ዛሬ አዲስ ቀኔ ዝማሬ ኑና መስገን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን የምስጋና ቀን ነው ለኛ ዛሬ ያዲስ ቀኔ ዝማሬ ኑና መስገን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን የምስጋና ቀን ነው ለኛ ዛሬ ያዲስ ቀኔ ዝማሬ ኑና መስገን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን የምስጋና ቀን ነው ለኛ ዛሬ ያዲስ ቀኔ ዝማሬ ኑና መስገን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን አሜን ምስጋና አሜን ምስጋና በእልልታ የማታ ማታ ድሉ ለጌታ የማታ ማታ ድልኛ ጌታ አሜን ምስጋና አሜን ምስጋና በእልልታ የማታማ ድሉ የጌታ የማታማታ ደለኛ ጌታ አሜን ምስጋና አሜን ምስጋና በእልልታ የማታማታ ድሉ የጌታ የማታማታ ደለኛ ጌታ አሜን ምስጋና አሜን ምስጋና አሜን ምስጋና በእልልታ የማታ ማታ ድሉ የጌታ የማታ ማታ ደለኛ ጌታ ጠላት ተመቶ አንክሶ የታለ ዛሬ የትላንቱ ለቅሶ በኢየሱስ ታብሶ ታብሶ በኢየሱስ ታብሶ ታብሶ በኢየሱስ ታብሶ ታብሶ በኢየሱስ ታብሶ አሜን ምስጋና አሜን ምስጋና አሜን ምስጋና በእልልታ የማታ ማታ ድሉ የጌታ የማታ ማታ ደለኛ አሜን ምስጋና አሜን ምስጋና አሜን ምስጋና በእልልታ የማታ ማታ ድሉ የጌታ የማታ ማታ ደለኛ የምስጋና ቀን ነው ለኛ ዛሬ ያዲስ ቀኔ ዝማሬ ኑና መስገን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና የምስጋና ቀን ነው ለኛ ዛሬ ያዲስ ቀኔ ዝማሬ ኑና መስገን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን የምስጋና ቀን ነው ለኛ ዛሬ ያዲስ ቀኔ ዝማሬ
ሰርቶልናልና ስራችን ሰርቶልናልና ስራችን አቤቱ ተመስገን ኦሆ ስራችን ሰርተሃል አይናችንም አይቶሃል ልናመሰግን በእውነት ይገባሃል አቤቱ ተመስገን ኦሆ ስራችን ሰርተሃል አይናችንም አይቶሃል ልናመሰግን በእውነት ይገባሃል አቤቱ ተመስገን ኦሆ ስራችን ሰርተሃል አይናችንም አይቶሃል ልናመሰግን በእውነት ይገባሃል አቤቱ አቤቱ ተመስገን ኦሆ ስራችን ሰርተሃል አይናችንም አይቶሃል ልናመሰግን በእውነት ይገባሃል የምስጋና ቀን ነው ለኛ ዛሬ የአዲስ ቀን ዝማሬ ልናመስግን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና የምስጋና ቀን ነው ለኛ ዛሬ የአዲስ ቀን ዝማሬ ልናመስግን ጌታ አምላካችን ሰርቶልናልና ስራችን ሰርቶልናልና ስራችን ማሬን እየዘመረ ሙሽሮች እየወጡ እነሱን ሸኛቸዋለን። ገናናውን ኢየሱስን ያከበረን የጌቶች ጌታ የነገስታት ንጉስ የሆነው እርሱን ከፍ ከፍ ያረግን ያመሰግነው እነሱን ሸኛቸዋለን ደስ ይላል። ገናናው የኛ ኢየሱስ አቻይ ገኝለት እንደ ሞት አልቀረም ከቶ አለ በሰማያት ማን ይቃወመናል ዛሬስ በደሙ ዋጅቶናል ትንሣኤውን ልናወራ በገና አንስተናል በገና አንስተናል ምስጋና አሃ ምስጋና አሃ ምስጋና ኦ ለሆ እልልታ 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 ድላ ኦ ምስጋና ምስጋና አሃ ምስጋና አሃ ምስጋና ለሆ እልልታ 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 ድላ አረገ ከሰማይ ሰማያት ከዙፋኑ ወርዶ የእዳውን ጽሕፈት በደም አስወግዶ ምስኪን መስሎ መጥቶ ዲያብሎስ ስቀጣ በጨለማ ላሉት አንጸባራቂ ወጣ ገናናው የኛ ኢየሱስ አቻዬ ገኝለት እንደ ሞት አልቀረም ከቶ በሰማይ ማን ይቃወመናል ዛሬ ከደሙ ዋጅቶና ትንሣኤ ወልና ወራ ትንሣኤ ወልና ወራ ገና ስፈራ በገናስ
ምስጋና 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 ለሆነ እልልታ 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 ለላረገ ጌታ ምስጋና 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 ለሆነ እልልታ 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 ለላረገ በምስጋና ላይ እጨመራለሁ ምስጋና በምስጋና ላይ እጨመራለሁ ምስጋና ማርኮኛል ምረቱ ያዘምረኛል ፍቅሩ ማርኮኛል ምረቱ ያዘምረኛል አቤቱ አምላኬ ሆይ ለኃይልህ ቀኛለሁ